ሰላም ጤና ይስጥልን ውድ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነውት ጀምሯል ከሀገር ውስጥና ከባህር ማዶ ያገኘናቸው ዜናዎች ወደ እናንተ ማድረሳችንን እንጀምራለን አብራችሁን ቆዩ በቅድሚያም ከሀገር ውስጥ ባገኘናቸው መረጃዎች ፕራይም ዜናችንን የምንጀምር ይሆናል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአዲሷ የአሜሪካ አምባሳደር ጊታ ፓሲ ጋር መወያየታቸው ተሰምቷል በውይይታቸው የሀገራቱን የረጅም ጊዜ ወዳጅነት በማድነቅ በተለይም በትምህርት በጤናና በደህንነት ጉዳዮች ላይ ያለው ትብብር ተጠናክሮ መቀጠል እንዳለበት ተስማምተዋል ሀገራቱ በትምህርት በጤና ሰላምና ጸጥታ ዙሪያ ያላቸው ትብብር ማሳደግ እንዳለባቸውም በውይይቱ ተነስተዋል አቶ ደመቀ በበኩላቸው መንግስት በትግራይ ክልል አስገዳጅ ሁኔታ ስለነበርና ሰላማዊ አማራጮች በህወሓት ቡድን ተቀባይነት በማጣታቸው ተገዶ ወደ ህግ ማስከበር እርምጃ መግባቱን አስረድተዋል ከዘመቻው በኋላ ሰባዊ ድጋፍ ለማድረግና ክልሉን መልሶ ለማቋቋም በትኩረት እየተሰራ መሆኑንም አብራርተዋል ከዘመቻው በኋላ ሰባዊ ድጋፍ ለማድረግና ክልሉን መልሶ ለማቋቋም በትኩረት እየተሰራ መሆኑን አብራርተዋል ከውጭ ጉዳይ ሚኒስትር ያገኘነው መረጃ እንደሚያመለክተው የህዳሴው ግድብ ድርድር በዲሞክራቲክ ኮንጎ አማካኝነት እንዲቀጥል ለማስቻል የሚረዱ ስራዎች እየተከናወኑ መሆኑን የውጭ ጉዳይ ሚኒስትር አስታውቋል። ሚኒስትሩ በዛሬው ዕለት ለጋዜጠኞች በሰጠው ሳምንታዊ መግለጫው ነው ይህንኑ ያስታወቀው። በዚህም የአፍሪካ ህብረትን የመሩ በሚገኙት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፍሊክስ ሺሴኬዴ በኩል የግድቡ ቀጣይ ድርድር ሂደት እንዲቀጥል ለማድረግ እየተሰራ መሆኑን ነው የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ የተናገሩት። አፍሪካ ህብረት በአሁኑ ሰዓት አዲስ ሊቀመንበር አለው የኮንጎ ፕሬዝዳንት ናቸው። ኮንጎ በሶስትዮሽ ድርድር ላይ ያለውንም ከዚህ ቀደም አፍሪካ ይመራ የነበረው በደቡብ አፍሪካ አማካኝነት ሲሰራ የነበረውን ስራ ተረክቧል። በዚህ ሳምንት ኮንጎ ፕሬዝዳንት ያቋቋሙት ፕሬዝዳንሻል ፓናል አለ። በዚህ በአፍሪካ ጉዳይና በአጠቃላይ በተለይ ደግሞ በዚህ በሶስትዮሽ ድርድር የሚያማክራቸው አንድ ፓናል አቋቁሟል። ይሄ ፓናል ወደ ግብጽ ከዛም ወደ ሱዳን ሰሞኑን ደግሞ እዚሁ ሀገራችን መጥቶ የሚከተለውን የሶስትዮሽ ድርድር በምን ሁኔታ መጀመር እንደሚቻል መረጃ ሲያሰባስብ ቆየበት ሁኔታ ነው ያለው። በሌላ በኩል በየመን እስር ቤት በደረሰው የእሳት አደጋ ከሞቱ ሰዎች አብዛኞቹ ኢትዮጵያውያን መሆናቸውን ቃል አቀባዩ ተናግረዋል። አክለውም በአደጋው ህይወታቸው ያለፈው ኢትዮጵያውያን ትክክለኛ ቁጥር ለማወቅ በኦማን በሚገኘው የኢትዮጵያ ኤምባሲ በኩል እየተሰራ መሆኑንም ገልጸዋል። ትላንት ወዲያ በየመን በደረሰው እስር ቤት ቃጠሎ በርካታ ዜጎች ተጎድተዋል። እዚህ ውስጥ የኛ ዜጎች በርካታ እንደሚሉ ይገመታል። እንደምታውቁት የመን ሰላም ካጣች ወዲህ የሀገሩ ሁኔታ ታውቁታላችሁ። አሁን የኛ ኤምባሲ የነበረበት ሰንአን የሚቆጣጠሩት ሁቱ የተባሉ አማጽያን ናቸው። እስር ቤትም እዛ አካባቢ ነው ያለው። ሊጋል ተብሎ ብዙ ሀገሮች ሪኮግናይዝ የሚያደርጉት መንግስት ኤደን ነው ያለው። እኛ ኤምባሲ የለንም። ኤምባሲያችን ያለው ወደ ኤምባሲ ወደ ኦማን ሙስካት ሙቭ አርገናል። ሙስካት ያለው ኤምባሲያችን ሁኔታውን እየተከታተለ ያለበት ሁኔታ ነው ያለው። በትግራይ ክልል እስካሁን የተሰራውን የሰብአዊ ድጋፍ ስራ አስመልክተው ድጋፉ 3.8 ሚሊዮን ህዝብ ተደራሽ ማድረግ መቻሉን ገልጸዋል። በክልሉ ሰብአዊ ድጋፍ መስጠት የሚፈልግ ማንኛውም አካል ለሰላም ሚኒስትር በማሳወቅ ብቻ እርዳታ ማቅረብ እንደሚችልም ጨምረው አብራርተዋል። የትግራይ ወቅታዊ ሁኔታ በሚመለከት በአሁኑ ሰዓት በክልሉ በሰብአዊ ድጋፍ ረገድ ወደ 3.8 ሚሊዮን ህዝብ ተጠቃሚ የሆነበት ሁኔታ ነው ያለው። ያው የድጋፍ ሰጪ ተቋማት ለሰላም ሚኒስትር በማሳወቅ ያለምንም ገደብ ወደዛ እየሄዱ ያለበት ሁኔታ ነው ያለው። በክልሉ እስካሁን ከቀረበው ድጋፍ መንግስት 70 በመቶውን ቀሪውን 30 በመቶ ደግሞ በጎ አድራጊ ድርጅቶች የተሸፈነ እንደሆነ ቃል አቀባዩ ጨምረው ገልጸዋል።
በትግራይ ክልል 5 ፋብሪካዎች በሙሉ አቅማቸው ስራ መጀመራቸው ተገልጿል። በሰላም ሚኒስትር ወይዘሮ ሙፍራያት ካሚል ሰብሳቢነት የሚመራው የብሔራዊ ድንገተኛ አደጋ አስተባባሪ ማዕከል የሚኒስትሮች ኮሚቴ ሳምንታዊ መደበኛ ስብሰባውንም አካሂዷል። በስብሰባው የኮሚቴው አባል ሚኒስትር መስሪያ ቤቶች በትግራይ ክልልና በመተከል ዞን በማድረግ ላይ ስላሉት ያስቸኳይ እርዳታና አቅርቦት ስርጭት ሪፖርት አቅርበዋል። ሚኒስትር መስሪያ ቤቶቹ ከትግራይ ክልል ጊዜያዊ አስተዳደር ጋር በመቀናጀት ምግብና ምግብ ነክ ያልሆኑ አቅርቦቶችን በተቀናጀና በተጠናከረ መልኩ እያቀረቡ መሆኑንም አስረድተዋል። ከጊዜያዊ የእርዳታ አቅርቦት ባሻገር ህዝቡን በቋሚነት መልሶ የማቋቋምና ወደ መደበኛ ህይወት የመመለስ ስራ በተጓዳኝ እየተካሄደ መሆኑንም አረጋግጠዋል። የትግራይ ክልል ጊዜያዊ አስተዳደር ተወካዮች የእርዳታ ስርጭቱንና ክፍፍሉን ከጊዜ ወደ ጊዜ ከፍ ያለ መምጣቱንና በክልሉ ያለው አጠቃላይ ሁኔታም እየተሻሻለ መሆኑን ገልጸዋል። በመሆኑም በአሁኑ ወቅት 5 ፋብሪካዎች በሙሉ አቅማቸው ስራ መጀመራቸውንና ከነዚህ 5 ፋብሪካዎች ውስጥ አንዱ ለውጭ ገበያ አቅርቦት መጀመሩን መናገራቸውን ከሰላም ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል በተፈጠረው ሁኔታ ጋር በተያያዘ ተጠርጥረው የተያዙ ታሳሪዎች አያያዝ የተሻለ መሆኑን ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለና የኮሚሽኑ ከፍተኛ ባለሙያ ቡድን በፌደራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በሚገኘው እስር ቤት የካቲት 27 ቀን 2013 ዓ.ም በመገኘት በታሳሪዎች አያያዝ ሁኔታ ላይ ክትትል ማድረጉን ኮሚሽኑ አስታውቋል። በጉብኝቱ በትግራይ ክልል ከተፈጠረው ሁኔታ ጋር በተያያዘ ተጠርጥረው የተያዙትን ዶክተር አብርሃ ተከስተ፣ አምባሳደር አባይ ወልዱ፣ አቶ ስብሃት ነጋን ጨምሮ በአጠቃላይ 21 ታሳሪዎች የሚገኙበት የእስር ሁኔታን ጎብኝተው ታሳሪዎቹን ማነጋገራቸውና ከፖሊስ ኃላፊዎች ጋር ውይይት ማድረጋቸው ተገልጿል። ታሳሪዎቹ በጥሩ አካላዊ ደህንነት ላይ እንደሚገኙ፣ የሚገኙበት አካባቢና ክፍሎችም ንጹህና ብዙ ያልተጨናነቁ የተፈጥሮና የኤሌክትሪክ ብርሃን ያላቸው መሆኑንና አጠቃላይ ሁኔታው ተቀባይነት ያለው መሆኑን ኮሚሽኑ መመልከቱን ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የወንጀል ምርመራውን በተሻለ ፍጥነት ማጠናቀቅና የህግ አግባብ በሚፈቅደው መልኩ በዋስትና ሊለቀቁ የሚገባቸው ታሳሪዎች መለየት አስፈላጊ መሆኑንም አሳስበዋል። ውድ ተመልካቾቻችን ፕራይም ዜናችንን ከፕራይም ሚዲያ እየተከታተላችሁ ስለሆነ እጅግ ከልብ አድርገን እናመሰግናለን። ከሀገር ውስጥ ያገኘናቸውን መረጃዎች አሁንም ወደ እናንተ ማድረሳችንን እንቀጥላለን። የመተከል ዞን የተቀናጀ ግብረ ኃይል ዋና አስተባባሪ ሌተናል ጀነራል አስራት ደኔሮ መንግስት የአካባቢውን ጸጥታ ችግር ለመፍታት እየሰራ መሆኑን ተናግረዋል። በዞኑ የተቋቋመው የተቀናጀ ግብረ ኃይል ከነዋሪዎቹ ጋር ተወያይቷል። በዚሁ ጊዜም በአካባቢው ወደ ልማት ለመግባት ጥረት እየተደረገ እንደሆነም አመላክተዋል። በቤንሻንጉል ጉምዝ ክልል በመተከል ዞን ችግር የተፈጠረው የህወሓት የጥፋት ቡድን ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማስተጓጎል ከጥፋት ኃይሎች ጋር ተቀናጅቶ በመንቀሳቀሱ እንደነበረም ነው የገለጹት። በውይይቱ የተሳተፉ ነዋሪዎች ከግብረ ኃይሉ አመራር ጋር በተካሄደው ውይይት ላይ በዞኑ ከተቋቋመ ወዲህ የወረዳው ሰላምና ጸጥታ መሻሻል እንደታየበት መናገራቸውን ኢዜአ ነው የዘገበው። 21ኛው ዙር የኢትዮጵያ ንግድ ባንክ የይቀበሉ ይመንዝሩ ይሸለሙ የውጭ ምንዛሬ ግኝት ማበረታቻ የዕጣ አወጣጥ መርሃ ግብር ተከናውኗል። በዚህም ዘመናዊ የቤት አውቶሞቢል የሚያስገኘው አንደኛ ዕጣ ቁጥር 796815 ሆኗል። ሁለተኛ ዕጣ ሁለት ባለ 3 እግር ተሽከርካሪ የሚያስገኙ የዕጣ ቁጥሮች 796918 እና 795985 ሆነው ወጥተዋል። በሶስተኛ ዕጣ 20 ላፕቶፖች የሚያስገኙ የዕጣ ቁጥሮችም መውጣታቸውን ከባንኩ ያገኘነው መረጃ ያመለክታል። ውድ ተመልካቾቻችን በዚሁ ወደ ቢዝነስና የአየር ሁኔታ ትንበያ መረጃችን እናሸጋግራችሁ። አብራችሁን ሆኑ።
ባንግላዴሽ ስልክ ለመጥለፍ የሚያገለግሉ መሳሪያዎችን ከእስራኤል መግዛቷን አንድ ሪፖርት ይፋ አድርጓል። በአልጄዚራ የምርመራ ዘገባ ቡድንና በእስራኤሉ ሃርቴዝ ጋዜጣ ይፋ የሆነው ሪፖርቱ ባንግላዴሽ ከ330,000 ዶላር ያላነሰ ወጪ በማድረግ በእስራኤል ኩባንያዎች የተመረቱ የስልክ መጥለፊያ መሳሪያዎችን ግዢ መፈጸሟ ታውቋል። ባንግላዴሽ ገዛቸው የተባለውና የደህንነት መሳሪያዎች አቅራቢ በሆነው የንግድ ድርጅት የተመረተው UFD የተሰኘው መሳሪያ የተለያዩ የሞባይል ስልኮችን መበርበርና መረጃዎችን መመዝበር የሚያስችል ምርት ነው ተብሏል። መሳሪያው ሚስጥራዊ መረጃዎችን መመዝበር የሚያስችል መሆኑንም የመብት ተሟጋቾች አሳስቧል ነው የተባለው። ባንግላዴሽ መሳሪያውን በቀጥታ በኩባንያው በኩል አሊያም ከእስራኤል ውጪ መቀመጫውን ካደረገ ቅርንጫፍ ትረከብ የታወቀ ነገር የለም ብሏል ሪፖርቱ። ባንግላዴሽና እስራኤል መደበኛ የዲፕሎማሲ ግንኙነት የሌላቸው ሀገራት በመሆናቸው ጉዳዩ አነጋጋሪ ስለመሆኑም አልጄዚራ አስነብቧል። የአውሮፓ ህብረት ፈረንሳይ በሙስሊም ዜጎቿ ዙሪያ ያላትን የመብት አያያዝ እንዲመረመር ጠይቋል። መንግስታዊ ያልሆኑ ድርጅቶች ህብረት ነው ጥያቄውን ያቀረበው። ህብረቱ ፈረንሳይ በሙስሊም ዜጎቿ ላይ የሰብአዊ መብት ጥሰት እንደምትፈጽም ጠቅሶ አቤቱታውን አቅርቧል። ከ11 ሀገራት የተጧጡ 25 የሲቪክ ድርጅቶችን ያቀፈው ይኸው ህብረት የአውሮፓ ህብረት ፕሬዚዳንት ኡርሱላ ቮን ዴር ሌየንን ሀገሪቱ ለሙስሊሞች ያላትን አያያዝ ላይ ምርመራ እንዲከፍቱም ነው የጠየቀው። የአውሮፓ ህብረት ፈረንሳይ በምታራምደው በመንግስት በሚደገፈው የሙስሊም ጥላቻና የመብት ጥሰት ላይ አፋጣኝ እርምጃ እንዲወስድም አሳስቧል። ከህብረቱ መካከል የፈረንሳይ የጥቁሮች ማህበር መቀመጫውን ዩኬ ያደረገ የመብት ተሟጋቾች ድርጅት ይገኝበታል ተብሏል። 5.4 ሚሊዮን ገደማ ሙስሊም ማህበረሰብ ያላት ፈረንሳይ በሙስሊሞች መብት አያያዝ ላይ ባላት ያልተገባ አቋም ትችት ስታስተናግድ ቆይታለች። ፕራይም ዜናችንን ከማጠቃለላችን በፊት ስፖርታዊ መረጃዎችን ወደ እናንተ እናድርስ። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ዝግጅቶች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ተሰናበትን። ቸር ምሽት።